سلام እንደምን ቆይታችኋል ይህ የውቀት ገበታ የዩቲዩብ ቻናል ነው በዚህ ዩቲዩብ ቻናል ለእናንተ የሚጠቅሙ እንዲሁም ደግሞ ልጆቻችሁ ለምታስተኑ ቤተኛውም ኢትዮጵያ ክፍል ላይ ሆናችሁ ልጆቻችሁን ለምታስተኑ ይሄን ቪዲዮ ለምትመለከቱ ሰዎች ለእናንተ የሚጠቅማችሁ እጅግ ወሳኝ የሆኑ ቪዲዮዎችን እዚህ ላይ ታገኛላችሁ ማለት ነው በዋነኛነት ደግሞ ትምህርታዊ የሆኑ ይዘቶችን ወደ እናንተ እናስተላልፋለን በሂሳብ ትምህርት ላይ ልጆች ጠንካራና ጎበዝ ተማሪዎች ለማድረግ እንዲሁም ደግሞ በሂሳብ ትምህርት ላይ ያላችሁን አመለካከታችሁን ቀይሮ ሂሳብ ትምህርት እንዴት ቀላል እንደሆነ እንደማይከብድ እንዴት በቀላሉ መስራት እንደምንችል የምናሳይበት የዩቲዩብ ቻናል ነው ብዙ ቪዲዮዎችን ታገኛላችሁ ለ8ኛ ክፍል ለ6ኛ ክፍል እንዲሁም ደግሞ ለ10ኛ ክፍል ተማሪዎች የሚሆኑ ቪዲዮዎችን እዚህ ላይ ታገኛላችሁ ማለት ነው ስለዚህ አዲስ ከሆናችሁ ሰብስክራይብ አድርጉ የደውል መልእክቷን ተጫኑ መልእክት እንዲደርሳችሁ ከወደዳችሁት ቪዲዮን መጨረሻ ላይ በተለያየ ሶሻል ሚዲያ ላይ በትኑት ማለትም ሼር አድርጉላችሁ ሌሎችንም እንዲጠቀሙበት ማለት ነው ዛሬ የምንገኘው የ6ኛ ክፍል ሂሳብ ትምህርት ላይ ነው የምንገኘው ሂሳብ ትምህርት ምዕራፍ 4 ከዚህ በፊት ምዕራፍ 4ም የመጀመሪያ ቪዲዮ ሰርቼላችኋለሁ ማለት ነው እስከ አራተኛ ቪዲዮ ድረስ እንድርሳለን ማለት ነው ሩት ኦርደርኛን እንሰራለን ኢሩት ኦርደርኛን እንሰራላችኋለን ማለት ነው ስለዚህ እስከ መጨረሻው ድረስ ከኛ ጋር እንደምትሆኑ ተስፋ አድርጋለሁ እንደተለመደው እንደነዚህ ያሉ የሂሳብ ትምህርቶች እነዚህ ካልኩሌሽን ወይ ደግሞ ስሌት ያለባችሁ ነገሮችን በመንሰራበት ሰዓት ከእናንተ የሚጠበቀው ነገር ምንድነው ስክሪፕቱና ደብተር ወይም ደግሞ እርሳስም ቢሆን ይመረጣል ብቻ አይለያችሁ ብለን እንመክራችኋለን እዚህ ጋር የምትመለከቷቸው 3 ጥያቄዎች አሉ እዚህ ጋር እርሳስ ምንድነው የሚለው መስመራዊ ያለ እኩልነት አረፍተ ነገርን መስራት ወይም ደግሞ ተግባራችን ደግሞ የሚሆነው የተለዋዋጭ ዋጋ ማግኘት ነው ወይም ደግሞ የተለዋዋጭ ዋጋ ማመላከት ማለት ነው ከዛ በፊት ግን ምንድነው ልላችሁ የምፈልገው ነገር መስመራዊ ያለ እኩልነት አረፍተ ነገር ማለት ምን ማለት ነው የሚለውን እናያለን ከዚህ በፊት የሰራሁት ቪዲዮ የእኩልነት አረፍተ ነገር የሚለው ነገር ነበር ሁለት አልጀብራዊ መግለጫዎች ማለት ነው ሁለት አልጀብራዊ መግለጫዎች ለምሳሌ ሁለት ጊዜ መ እኩል ነው 10 ከተባላችሁ ይሄኛው አልጀብራዊ መግለጫ ነው ይሄኛው አልጀብራዊ መግለጫ ነው ስለዚህ ሁለቱንም አንድ ላይ ያዘልኝ ነገር ከሆነ ይሄ መስመራዊ የእኩልነት አረፍተ ነገር ተብሎ ይጠራል ማለት ነው ነገር ግን መስመራዊ ያለ እኩልነት አረፍተ ነገር ደግሞ የሚባለው ሁለት አልጀብራዊ መግለጫዎችን በምን መመለከት ለምሳሌ በያንሳል መልእክት ይሄ አንድ ያንሳል መልእክት ነው ወይም ደግሞ በይበልጣል መልእክት ካልሆነም ደግሞ በያንሳል ወይም እኩል መልእክት ወይም ደግሞ ይበልጣል ወይም እኩል ይሆናል መልእክት ካልሆነ ደግሞ ሁለቱም እኩል አይደሉም በሚል መልእክት በእንደነዚህ ያሉ መልእክት እነዚህን ከተቀመጡላችሁ እንደነዚህ ያሉ መልእክት ካሉባቸው መስመራዊ ያለ እኩልነት ተብለው ይጠራሉ ምክንያቱም ያለ እኩልነት ባለበት አንደኛው ከአንደኛው እንደሚያንስ ነው የሚነገረው ስለዚህ እንዲያንስ ደግሞ የሚያደርጓቸው በውስጡ ምኖች አሉ ተለዋዋጮች አሉ ለምሳሌ እዚህ ጋር እንደምትመለከቱት አራት ጊዜ አራት ሲደመር አንድ የማታውቁት ቁጥር አለ ከማን ጋር ካራት ቁጥር ጋር ተደምሮ ከስንት ያነሰ ነው የሚላችሁ ከ10 ያነሰ ነው የሚላችሁ እስኪ በደንብ ይሄኛውን ጥያቄ ለራሳችሁ ግዜ ሰጣችሁ ማሰላሰል ጀምሩ እጅ በጣም ቀላል ነገር ስለሆነ ነው አንድ የማታቁትን ቁጥር ከማን ጋር ተደምረላችሁ ነው የሚለው ከአራት ቁጥር ጋር ተደመረ ከዛ ካራት ቁጥር ጋር ደምራችሁት የምታገኙትን ቁጥር ከ10 ቁጥር ያነሰ ነው የሚላችሁ ስለዚህ በዚህ በኩል በግራ በኩል ያሉትኝ በቀኝ በኩል ካለው 10 ቁጥር የሚያንስ ከሆነ በመቦታ ላይ ገብተው ከ10 ሊያንሱ የሚችሉ ቁጥሮች በመቦታ እነማናቸው ለምሳሌ ሁለት ቁጥርን እዚህ አስገቡ በመቦታ ሁለት ቁጥርን አስገቡ በነገራችን ላይ እነዚህ ተለዋዋጭ ይባላሉ እሺ እነዚህ ነገሮችን ለእናንተ አዲስ ከሆነባችሁ ላይክ እነዚህ መ እዚህ ጋር ወያለ እዚህ ጋር ደግሞ መ አለች ሀሌቷ እዚህ ጋር አለ ሰው እነዚህ በሙሉ ተለዋዋጭ ነው ይባላሉ ስለዚህ በተለዋዋጭ ቦታ ላይ ገብተው ካራ ቁጥር ጋር ተደምሮ ከ10 ሊያንስ የሚችል ቁጥር ፈልጉ ብትባሉ ከስንት በታች ያሉ ቁጥሮች ናቸው ከ9 ቁጥር ነው ከ4 ካራ ቁጥር በታች ናቸው ከ5 ቁጥር በታች ናቸው እነዚህ 5ን እዚህ ብታስገቡ 5 እና 4 9 9 ቁጥር ከማን ያንሳል ከ10 ቁጥር ያንሳል እንዴ ያላችሁ ብዙ ቁጥሮችን ማስገባት ትችላላችሁ ግን እንደዚህ ቅል አሁን ቀደም እኔ ስፈልግ 4 3 እና 5 ከምትለው የራሱ የሆነ አካሄድ አለው ማለት ነው
እንዴት አድርጋችሁ የተለዋዋጭ ዋጋ ማግኘት እንደምትችሉ ይጠቅማችኋል ማለት ነው። ይህንን የማቀርብላችሁ በአማርኛ ቢሆንም ነገር ግን እንግሊዘኛውም ላይ በጣም ስለሚያስፈልጋችሁ ማለት ነው። እንግሊዘኛው ላይ ምናልባት ሰባተኛ ክፍል ላይ ስገቡ how to find the value of the unknown numbers whether if it is a linear equation or not inequality ሊሆን ይችላል ማለት ነው። ሰው ብዙ ነገሮች አሉ ወደዛም እናመራለን ማለት ነው። እሺ አሁን ምን እናርግላችሁ መፍቴ ለዚህኛው ለነዚህ ጥያቄ መፍቴ ብለን እንነሳለን ማለት ነው። ከኛ ጋር ሆኖ የተመንዳት ሄዱ አደራችሁ። መፍቴ ማለት በሌላ ቋንቋ ሶሉሽን ማለት ነው። እሺ ሶሉሽን ሐሊታ ያሐሊታ ጥያቄ ምንድነው የሚለው 4 ሲደመር መ ያንሳል ከ10 እስኪ እናንተም ከነጋ ሆናችሁ ስሩ እስኪ ይሄን ጥያቄ ግዜ ልስጣችሁና ስሩ ይሄን ጥያቄ እስኪ እንዴት እንደሚሰራ። ስለዚህ ይሄ ጥያቄ ለመስራት ከዚህ በፊት ምራ ክፍል 1 ላይ መስመራዊ የእኩልነት አረፍተ ነገሮችን እነዚህ ቁጥሮች እንዴት አድርገን የመን ዋጋ እንደሚፈለግ አሳይቻችሁ ነበር አይደል? ስለዚህ በሱ ምሳሌ መሰረት አረ ለምንሰራቸው ቀላል ነገር ነው። እሺ እዚህ ጋር 4 ቁጥር ስላለ እቺኛይቷን 4 ቁጥር መቀነስ ወይም ደግሞ ማጥፋት ወይም ማጥፋት ነው የምንፈልገው። ስለዚህ ግን ከዚህም ይቀነሳል ከዚህም ትቀነሳላችሁ። ስለዚህ እቺኛይቷ 4 የነበረች ነች እቺ 4 ነች ከሱ ላይ ስንት ነው የምትቀነሱት? ሲቀነስ 4 ትላላችሁ። ምክንያቱም ከዚህኛ 4 ላይ ትቀነሳላችሁ ከዚህም 4 ትቀነሳላችሁ። ከዛ ጥያቄያችሁን ዋናው ጥያቄ መጻፍ ነው። ሲደመር መ ያንሳል 10 ካላችሁ በኋላ ይሄ ባረንጓዴ ምጽፍላችሁ ሲቀነስ ስንት? 4 ትላላችሁ። እኩል ቁጥር ነው የምትቀነሱት ማለት ነው። ከነጋው ከሆናችሁ ማለት ነው የቪዲዮ የምትመለከቱ ሰዎች እኩል ቁጥር ነው የምትቀነሱት። እቺ ጥቁር በጥቁር ጻፍኳት የነበረች 4 ቁጥር ነች። መ እዚህ ጋር ነበረ ነው 10ም ይሄው እዚህ ጋር ነበረ ነው። ስለዚህ ምን እንደምታርጉት እኩል ነው። እዚህ ጋር 4 መቀነስ ከዚህም 4 መቀነስ ነው። 4 4 ትቀነሳላችሁ። እሺ ከአራት ቁጥር ላይ 4 ቁጥር ስትቀነሱ ምንም አይቀራችሁም። በግራ በኩል ያለው ማን ነው? መ ብቻ ነው ያለው። ስለዚህ መን ታወርዳላችሁ ማለት ነው። መ ያንሳል ከ10 ላይ ስንት መቀነስ ነው? 4 ሲቀነሱ 6 ነው። ካልተሳሳትኩ አግኝቼዋለሁ። ስለዚህ አሁን በመቦታ ሊገቡ የሚችሉ ቁጥሮች ከ6 ቁጥር በታች ናቸው። ከ6 ቁጥር በታች ማለት 5 ቁጥር አለ፣ 4 ቁጥር፣ 3 2 1 0 ኔጌቲቭ ቁጥሮች ሁሉ አሉ። ስለዚህ እነዚህ ሁሉ ቁጥሮች ሲገቡ ከ4 ቁጥር ጋር ደምረናቸው እዚህ ጋር ከ4 ቁጥር ጋር ደምረናቸው ከስንት ማነስ አለባቸው? ከ10 ቁጥር ጋር ማነስ አለባቸው። ምናልባት እዚህ ጋር በመቀነስበት ሰዓት ይሄን ስራ በመሰራበት ሰዓት ያልገባችሁ ነገር ካለ እናንተ ቪዲዮ ወደኋላ እየመለሳችሁ ማየት ትችላላችሁ ማለት ነው። እሺ ከዛ በኋላ ምን ስራ ማን ነው ለ? እሺ የለ ደግሞ ለስራላችሁ የለ ጥያቄ ምንድነው የሚለው ወ ሲቀነስ 8 ይበልጣል 1 ቁጥር ነው የሚለው። ስለዚህ ቅድም እንደነገርኳችሁ ምንድነው የምታረጉትኝ እቺኛይቷን 8 ማጥፋት ነው ያለባችሁ ወይም ወደዛ ማሻገር አለባችሁ። ወ ይበልጣል ትላላችሁ። እዚህ ጋር እቺኛይቷን 8 የመቀነስ ምልክት ስላለባት ያለ እኩልነት ምልክት በመተሻገርበት ወይም ደግሞ ወደዚህ ስናመጣት እዚህ ጋር ምን ትሆናለች? መደመር ነው የምትሆነው። ስለዚህ ከአንድ ቁጥር ላይ ማንን መደመር ነው? 8 ቁጥርን ወደዚህ አምጥታችሁ መደመር ማለት ሲደመር 8 ትላላችሁ። እቺ መቀነስ ነበር ወደዚህ ስመጣ መደመር ነው የሚሆነው። ከዚህ ፊት የሰራሁት ቪዲዮ ስላለ እሱን በደንብ ይዩ። ደን የወ ዋጋ ከስንት በላይ ናቸው? ከ9 በላይ ናቸው። ከ9 ቁጥር በላይ ማለት 9 ቁጥርን አይወክልም ማለት ነው። አብዛኛው ጊዜ ክላስ ውስጥ ተማሪዎች የሚሸውዱት በምንድን ነው? እንደነዚህ ያሉ ቁጥሮች ስንሰጣቸው ልክ እንደዚህ አድርገን ስንሰጣቸው 9 ቁጥርን አይካተትም። ስለዚህ የወ ዋጋ ከስንት በላይ? ከ9 ቁጥር በላይ ነው። ለምሳሌ 10 ቁጥር እዚህ ጋር አስገቡ። 10 ሲቀነስ ማን? 8 ስንት ይመጣል? ይሄ ከስንት መብለጥ አለበት? ከአንድ ቁጥር መብለጥ አለበት። እስኪ ከ8 ላይ 2 ይበልጣል 1። ስለዚህ እውነት ነው ማለት። ስለዚህ እንደነዚህ ያለው እንደዚህ አድርጋችሁ በቀላሉ መስራት ትችላላችሁ ማለት ነው። ይሄን ነው የሚመስለው የዛሬው ቪዲዮአችን። የመጨረሻ አንድ ጥያቄ ያለች እዚች ጋር እሱንም እሰራላችኋለሁ በደንብ ይዩት። በመጨረሻ ደግሞ ጥያቄ ሰጣችኋለሁ። እሺ ይሄኛው እንዴት አድርገ ልስራላችሁ? ሐመሩሃ ሁለት ጊዜ አንድ የማታውቁት ቁጥር ሐሊታሃ 5ኛ ሲቀነስ 1/5 እኩሉን አልናልኩት። እዚህ ጋር ግን በደንብ አላያችሁኝ ወይም እዚች ጋር ወይ ያንሳል ወይም እኩሉን አልበሉት።
because አላማችን ምንድነው ያለ እኩልነት ስለሆነ ማለት ነው ስለዚህ ያንሳል ከሶስት አምስተኛ ትላላችሁ so ልክ እንደ ቀደሙ እዚህ ጋር ምንድነው እናደርገው በቀላል መንገድ እዚህ ጋር ሁለት አምስተኛ ያንሳል ወይ መኩል ነው እቺኛይቷን መውሰድ ነው ወደዚህ መውሰድ ነው ወደዚህ እናመጣታለን then ከማን ጋር መደመር ነው ከሶስት አምስተኛ ጋር መደመር ነው አንድ አምስተኛ ማለት ነው እዚህ ጭ ጋር ሀሌቷ አለች እንዳትረሷት ስለዚህ ሁለት ሀ አምስተኛ ያንሳል ወይ መኩል ይሆናል ከአራት አምስተኛ ስለዚህ እንደነዚህ ያሉ ነገሮች ሲመጡባችሁ ምንድነው የምታረጉት እዚህ ጋር እንድታያችሁ እቺ ወደዚህ ላምጣት እዚህ ጋር አምጥቼ ነው መሰራላችሁ ያው ጥያቄው ምንድነው የሚለው ሁለት አንድ ማታቆጥ ቁጥር አምስተኛ ያንሳል ወይ መኩል ይሆናል አራት አምስተኛ ነው ደን ይሄኛው ክሪስ ክሮስ ማረክ ትችላችሁ ይሄ በዚህ አባዙት ይሄ ስታባዙ ሁለት ጊዜ አምስት ጊዜ ሁለት ሀ 10 10 ሀ ነው የሚሆነው ያንሳል ወይ መኩል ይሆናል ይሄ ደግሞ በዚህ ተዛውት 20 ነው የሚሆነው በቀላሉ አገኛችሁት ማለት ነው ስለዚህ እዚህ ጋር ምን እንደምታረጉትኝ ይሄ በ10 1 በ10 2 ነው የሚሆነው ስለዚህ ሀሌታ ከማን ያነሱ ናቸው ከ2 ያነሱ ናቸው እዚህ ጋር ሲካፈል ለስንት ያረኩት በ10 ነው ያረኩት እዚህ ጋር 20 ከሆነ ሲካፈል ለ10 ታረጋግታላችሁ እዚህ ጋር ለ10 ታረጋግላችሁ የዋጋ 2 እና ከዛ በታች መሆን አለባችሁ ማለት ነው አይ ቲንክ ቀላል ነገር ስለሆነ ለእናንተ ይሄን ቪዲዮ ወደኋላ እየመለሳችሁ ማየት በደንብ ትችላላችሁ ማለት ነው እዚህ ጋር ማይታይ ከሆነ ቪዲዮን በደንብ ነገሩኝ ኮሜንት ላይ በደንብ እንሰራዋለን ማለት ነው እጅግ በጣም ቀላል ነገር ናቸው እንዴት እንደሚሰራ ከዚህኛው ቪዲዮ በደንብ እያያያችሁ እናንተ እንዲሁም ደግሞ ተጨማሪ ሪፈረንሶችን እያያያችሁ በደንብ መስራት ትችላላችሁ ማለት ነው ለዛሬ ነበረን ቆይታችን ይሄ ነው የሚመስለው በቀጣይ ቪዲዮ እንገናኛለን ማለት ነው እንዲሁም ደግሞ ለክረምት አሁን ራሳችሁን ማዘጋጀት አለባችሁ ስፔሻል 6 አክል ተማሪ ቆናችሁ ይሄን ቪዲዮ የምትመለከቱ ማለት ነው ለፈተና ራሳችሁን አዘጋጁ አዲስ አበባ ውስጥ ለምትገኙ ተማሪዎች ማለት ነው እንዲሁም ክረምት ላይ ደግሞ ከኛ ጋር ለመቆየት ለምትፈልጉ ሰዎች ካላችሁ ከስር ባለችው ስልክ ቁጥር በቴሌግራም ላይ እኛን አግኙን ክረምት ላይ ጥናት እንጀምራለን ከየትኛውም ቦታ ላይ ቆናችሁ ኦንላይን በአላችሁ በስልካችሁ ላይ ከኛ ጋር ኦንላይን ክረምቱን ሙሉ መማር ትችላላችሁ ማለት ነው እጅ በጣም ቀላል ነገር ነው በቀጣይ ቪዲዮ እንገናኛለን እኔ ከእናንተ ጋር ነበርኩት መምህር መለሳ ሰፋ ነኝ በቀጣይ ቪዲዮ እንገናኝ ይመቻችሁ የረሳሁት ነገር አለ ይሄን ቪዲዮ ሰብስክራይብ ማድረጋችሁ እንዳረሱ እንዲሁም ደግሞ ሼር ላይክ አድርጉልኝ ይመቻችሁ